EthiopikaLink ተመለስን የመጨረሻው ጉዳይ ነው አዎ ዶክተር ከተባቱ ቀደም እንዳስተዋወቅ ነው አንዳንድ ሰዎች የፍቅር ግንኙነት ጀምረው ሳይሳካላቸው ይቀርና መልሶ ደግሞ አሁንም ጉር ሰርተው ሄዳ ከዛ በኋላ ደግሞ ሌላ ደግሞ ይዝና ይቀጣውም እንደዛው ታረጋለች ይደጋግማልና ሬሶዬ ምንድነው የሚገጥሙት ሴቶች ሁሉ ምንድነው ይባላል እጣ ክፍሌ ነው ይላልስ አይ ሽማ ምንም ላይልም ይችላል ግን ለምንድነው እንደዚህ የሚሆኑት ለምን እንደዚህ ይገጥመናል በተደጋጋሚ ለምን እንደዚህ ጉድ እንሆናለን የተሳሳተን ሰው ለምን ወደ ህይወታችን እናመጣለን እሺ እንደዚህ የገጠማቸው ሰዎች ላይ ነው ጥናቱ የተደረገውና አንደኛው ነገር ያለፈ ሁኔታችን ያለፉ ስተቶቻችን ነው የሚያለፈውን ነገር በደንብ አለማየት ነው ምንድነው የነበረው ነገር የቱ ጋር ነበር ስተት የነበረው ሁለታችን ያላግባባን ነገር ምን ነበር ማለት ይሄ እንዴ በፍቅር ግንኙነት ብቻ አይደለም በትዳርም ያጋጥማል 3 4 ሊፈታ ይችላል አንድ ሰው እና እንደዚህ ያጋጥማልና በደንብ ያለ ማስተዋል ነገር ነው ያ ያለፈው ነገራችንን ስተታችንን ልንማርበት ይገባል አይደለም አልባ ራሱን ምንደጋግመው ከሆነ ችግር አለና እነዚህ ሰዎች በደንብ ወደኋላ ሄደው ጊዜ ሰጥተው ለራሳቸው ምን ነበር ያላግባባይ ነገር ስለዚህ ከዚህ በኋላ እንደዚህ አይነት ነገር ይሄ የማይመቸኝ ነገር ጋር የማይመቸኝ ባህሪ ያለው ጋር አልሆንም ማለት አለባት ያንን የማድረግ ችግር ታይቶባቸዋል ሌላኛው ነገር የሚፈልጉት ነገር አለማወቃቸው ነው የተባለው እና ዝም ብሎ በጊዜያዊ አሁን እንዲሁ የሚያስደስተን ነገር እናውቃለን አሁን ለምሳሌ በቃ የሚያዝናናኝ በቃ ሳቅ ጨዋታ የሚወድ እንደዚህ ነው የምፈልገው ትላልች ፍላጎቷ ስለ ሊሆን ይችላል ግን ደግሞ በጣም መልካም ይሆንና በቃ ያኛው ነገር ይማርካትና በጊዜያዊነት መቀጠል ትቀጥል ትችላለች ማለት ነው ወይ ይሄማ በጣም መልካም ነው ምናም ይላል ወንዱም ቢሆን እንደዛው ወይም ደግሞ በቃ ሌላ ጥቅም ወይ ገንዘብ ይኖራት ይሆናል ስለዚህ ከሱ የተሻለ ገንዘብ ካላትና ብዙ ነገሮች የምትሸፍንለት ከሆነ አሁንም ያንን ፍላጎቱን ይተውና በዛ መንገድ ይሄዳል ማለት ነው እሷ ባላት ጥሩ ነገር ብቻ ይሄዳል ማለት ነው ከዛ በኋላ ግን ያው በሂደት ያው ያለመዋደድ ነገር በግልጽ እየመጣ ይሄዳል ስለዚህ በትክክል ምንድነው ምንፈልገው የሚለውን ለይቶ አለማወቅ ማለት ነው ሌላኛው ችግሮችን አለማስተዋል ነው አለማየት ነው እና ያለን የተለያዩ ነገሮችን አይደለም የፍቅር ሐኪሞች ሬድ ፍላግስ ይሏቸዋል የቀይ ባንዲራ ነው እኛ ምንላቸው በቃ ታያለህ ምልክት ታያለህ ማለት ነው ከዛ በኋላ ግን ምንም እንዳላየህ ታልፈዋለህ ምክንያቱም በቃ እንዴ አይ ዝም ብላ ነው አይ አሁን እንኳን ከመሯን አይደለም እንደዚህ የተናገረችኝ ወይም እንደዚህ ስለቤተሰቤ እንደዚህ የተናገረችው መጥፎ ነገርም ቢሆን አይ ብሎ ማለፍ ማለት ነው እንደዚህ ብዙ ነገሮች እናይና በኋላ ላይ ያው ችግር ይዞ ይመጣል ማለት ነው ይሄ ታይቶባቸዋል ሌላኛው ሰው አለ መስማት ነው በርግጥ የፍቅር ግንኙነት ላይ ሁሌ በሰው ላይ መንጠልጠል የለብንም ይሁን የሰውን ሁሉ አንሰማም ግን ደግሞ አጠገባችን ያሉ በጣም ለኛ የሚያስቡ ቤተሰቦች ወንድሞች እህቶች ደግሞ አሉ በጣም ጓደኞችም አሉ ስለዚህ እነሱ የሚሉንን ደግሞ መስማት ጥሩ ነው ሲደጋግም ማለት ነው አይ ይሄ እንደዚህ ነው እንደዚህ ሆኗል እንደዚህ አይነት ችግር አለ እዚህ አይተነዋል ምናም ብሎ ሊሰጡ ይችላሉ አይ ራሳችሁ ጉዳይ ነው ራሴን ኑሮ ነው የምኖረው ብሎ መተው ብቻ አይደለም ነገሮችን ከብዙ መንገድ ማየት ማለት ነው ሁሉንም ከበጣም ከቅርብ ሰዎቻችን የሚነገረን ሁሉ መጣል ልካይ መጣምና እነዚህ ሰዎችም ደህ አይነት ችግር ታይቶባቸዋል ይሄው ያልነው እንግዲህ እኔ ሁለተኛ እሱን አልመክርም እንደዚህ እንላለን ምክንያቱም ይሄደ ሲዘፈቅ ስለምናየው ማለት ነው እና ያው ከዛ ቆይ መለሳል ደሞ ወደ ቡድኑ ደሞ ይመለሳል መጣ ደሞ ይባላል እና ያም አንዱ ችግር ነው ሌላኛው የመጨረሻው
ብቻቸውን የመሆን ፍርሃት ነው ቤታየባቸው። በቃ ኤልያዩና ወይም ደግሞ ሊፈታም ይችላል ከትዳርም ሊወጣ ይችላል። ከዛ በኋላ ደግሞ ገና እንዲፈቱ እኮ ምናምን የሚለውን ወሬ ገና አምተን ሳንጨርስ እሱ ሌላ ግብቶ ቁጭ ብሏል ወይም ሌላ ፍቅረኛ ደግሞ ይዛል። በቃ የሆነ ብቻ የመሆንን ብቻ መሆንን የሚፈሩ ሰዎች አሉ። በቃ ፍቅረኛ መያዝ ያለባቸው ይመስላቸው ሰዎች አሉ። ብቸኝነት በቃ በጣም አስቸጋሪ የሚሆንባቸው። ስለዚህ ይሄም ጥሩ ነገር አይደለም። ቢያንስ የሆነ የመሸጋገሪያ ጊዜ ቢኖርን ጥሩ ነው። በጥሞና እንደዛ ካላ ያላቸው ነገሮች አው ያለፉ ነገሮችም እናስብበት። እንደዛ ካላ ደረግን በቃ በላይ በላይ ያደረግን እንደዚሁ ስንጣላ ስንይዝ ጊዜያችንን ነው ምንፈጀው ማለት ነው። EthiopikaLink.